أكون ملسون ينكر كني من من داي بس لين يركني اسكبي غير ما يدرس تسيت عليه كبارو فتنا لك كلامنا كبار ميبار نجرى طوغي Lila, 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 L
በጌታ በኢየሱስ ክርስቶስ ስም እኔን በተለያየ ሁኔታ ሆናችሁ የምትከታተሉኝ ቅዱሳን ለሆናችሁ ሁሉ በክርስቶስ በኢየሱስ ስም ሰላምታዬን አቀርባለሁ። በዛሬው ዕለት እዚህ የመጣሁት የእግዚአብሔር ቃል ዋና ርዕስ መልካም እድል በሚል የተዘጋጀ ሲሆን የእግዚአብሔር ቃል ሐሳቡ ያለበት ቦታ ደግሞ ዘጸአት ምዕራፍ 6 ከቁጥር 1 እስከ 9 ባለው ቦታ ላይ ተቀሳ ሐሳብ ባጭሩ በሚቀጥሉት ደቂቃዎች ከእናንተ ጋር አብረን እንካፈላለን ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር ሙሴን እንዲህ አለው፣ በጸናች እጅ ይለቋቸዋልና በጸናችም እጅ ከምድር አውጥቶ ይሰዳቸዋልና አሁን በፈርዖን የማደርገውን ታያለ። እግዚአብሔር ሙሴም ተናገረው አለውም፣ እኔ እግዚአብሔር ነኝ። ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጡ፣ ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። በተሰደዱባትም ምድር በእንግድነታቸውም የካናንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምሁ። ደግሞ እኔ ግብጻውያን የገዛዋቸውን የእስራኤል ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰቡ። ስለዚህ እስራኤል ልጆች እንዲበላቸው ለእስራኤል ልጆች እንዲበላቸው እኔ እግዚአብሔር ነኝ፣ ከግብጻውያን ባርነት አወጣቸዋለሁ፣ ከተገዥነታቸውም አድናቸዋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋቸዋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላቸዋለሁ፣ አምላክም እሆናቸዋለሁ። እኔም ከግብጻውያን ባርነት ያወጣችሁ እግዚአብሔር አምላካችሁ እንደሆኑ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብ እሰጣት ዘንድ ወደ ማሎባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ፣ እኔ እግዚአብሔር ነኝ። ሙሴም ለእስራኤል ልጆች ተናገረ፣ እነርሱ ግን ከሰውነታቸው መጨነቅ ከከባዱን ስራ የተነሳ ቃሉን አልሰሙትም ይላል። መጽሐፍ ቅዱስ ላይ እግዚአብሔር በፍጥረታት በኩል እግዚአብሔር ሉዓላዊ አምላክ እንደሆነ፣ እግዚአብሔር ሁሉን አዋቂ እንደሆነ፣ እግዚአብሔር የፍቅር አምላክ እንደሆነ ራሱን በብዙ ሁኔታዎች ገልጾ እናነባለን። በሰው ልጆች ሁሉም ታሪክ ስናይ ሁሉንም ራሱን ለሁሉም ራሱን እየገለጸ እያሳወቀ እንደመጣ ከመጽሐፍ ቅዱስ ቦታዎች እናነባለን። ይሄ ክፍል አሁን ያነበብኩት ክፍል የሙሴ መጠራትና የአሮን ሹመትን የሚመለከት ቢሆንም እግዚአብሔር ሁሉን ቻይ አምላክ እንደሆነ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደገለጠ ይናገራል። በመሆኑም አሁን ባነበብኩት ክፍል እግዚአብሔር ሁሉን የሚችል አምላክ ወይም ደግሞ ኤልሻዳይ ኤሎሂም መጽሐፍ ቅዱስ ይለዋል አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ለአብርሃም፣ ለይስሐቅ እንዲሁም ደግሞ ለያዕቆብ እግዚአብሔር ሁሉን የሚችል አምላክ መሆኑን ደጋግሞ በመጽሐፍ ኦሪት ዘፍጥረት ላይ የምናነበው ክፍል እንመለከታለን። መጽሐፍ ኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 ጀምሮ ብናነብ እግዚአብሔር ለአብርሃም የገባለትን ቃል ኪዳን እናነባለን። እንዲህ ይላል፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛለሁ ብሎ ለአብርሃም ቃል የገባበትን ቦታ እናያለን። መጽሐፍ ቅዱሳችን ስናነብ እግዚአብሔር ለአብርሃም በመቶኛ ዓመቱ የመጀመሪያ ልጁን የቃል ኪዳን ተብሎ የተጠራውን ልጁን ይስሐቅን እንደሰጠ እናስተውላለን። ይህንን ስንመለከት አይቻልም የተባለ ነገር ሁሉ ለእግዚአብሔር ይቻላል እንደሆነ እግዚአብሔር ያረጋገጠለት ስፍራ ሲሆን፣ ይስሐቅም በራሱ የቃል ኪዳን ልጅ እንደሆነ እግዚአብሔር ሁሉን ቻይ አምላክ እንደሆነ ምስክር ሆኖ አሁንም በፊታችን ላይ አለ። ምንም እንኳ ሳራ መውለድ ማትችል መካን እንደሆነች እናውቃለን፣ እግዚአብሔር ግን በእድሜ እርጅና መውለድ በማይችሉበት ወቅት እግዚአብሔር ሁሉን ቻይ መሆኑን ለማረጋገጥ የሳራን ማፀን እንደከፈተ እና ለአብርሃም ልጅ የቃል ኪዳን ልጅ እንደሰጠ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ስለዚህ
እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹም ሁን ቃል ኪዳኔን ባንተና በኔ መካከል አደርጋለሁ እጅግም አበዛለሁ የሚለውን የእግዚአብሔርን ቃል በዚህ ልናስታውስ እንችላለን። ስለሆነ ለአብርሃም እግዚአብሔር ሁሉን ቻይ አምላክ እንደሆነ እንረዳለን ማለት ነው። ለአብርሃም ብቻም አይደለም ለልጁ ለይስሐቅ በዘፍጥረት 26 ላይ ከቁጥር 2 እና 3 እግዚአብሔር አብርሃም ካጋጠመው ድርቅም በላይ ይስሐቅ በነበረ ወቅት ድርቅ በሆነበት ጊዜ እግዚአብሔር እንዲህ ብሎ ለይስሐቅ ተናግሮታል። ወደ ግብጽ አትውረድ፣ በዚህ ምድር ተቀመጥ፣ ካንተ ጋርም እሆናለሁ እባርክም አለው፣ እነዚህ ምድር ሁሉ ለአንተ ለዘሪ እሰጣለሁ፣ ለአባቴ ለአብርሃም የገባውለትን ቃል አጸናለሁ ብሎ የተናገረበት ቦታ እንመለከታለን። ይህን ስናስተውል እግዚአብሔር በይስሐቅም ወቅት ሁሉን ቻይ አምላክና ሁሉንም ማድረግ የሚችል አምላክ መሆኑን መጽሐፍ ቅዱስ ያረጋግጠናል። ይሄን ብቻ ማረለም ሁሉን ቻይ አምላክ መሆኑን ይስሐቅ በአፉ እንዲህ ተናግሮታል። ይስሐቅ ያዕቆብን ስባርከው ማለት ነው። ዘፍጥረት 28 ላይ ቁጥር 3 ላይ እንዲህ የሚል ቃል አለ። ሁሉን የሚችል አምላክ ለብዙ ህዝብ ጉባኤ እንድትሆን ይባርክ ፍጹምም ያርግ ያብዛ ብሎ አብርሃም ይስሐቅ ያዕቆብን የባረከበትን ስፍራ እናነባለን። በዚህ ስፍራ እግዚአብሔር ሁሉን የሚችል አምላክ ኤሎሂም የሆነ አምላክ ኤልሻዳይ የሆነውን አምላክ መሆኑን ያዕቆብ ይስሐቅን በባረከበት ወቅት የተናገረብን ቦታ እናያለን። ስለዚህ በአብርሃም ህይወትም ሆነ በይስሐቅ ህይወት እግዚአብሔር ሁሉን ቻይ አምላክ እንደሆነ ሲያረጋግጥ እዚህ ጋር እንመለከታለን። ይሄን ብቻ ማለትም እግዚአብሔር ለያዕቆብም እግዚአብሔር ሁሉን የሚችል አምላክ ኤልሻዳይ አምላክ ኤሎሂም ተብሎ መጽሐፍ ቅዱስ ላይ ተገልጿል። ሁሉን የሚችል አምላክ መሆኑን ያረጋገጠበት ክፍል እናነባለን። ዘፍጥረት 28 ላይ ከቁጥር 13 ላይ እንዲህ የሚል ቃል አለ። ያዕቆብ ድንጋይን ተንተርሶ ባረፈበት ስፍራ ቤቴል ተብላ በሚጠራበት ስፍራ እግዚአብሔር በራእይ ተገልጦ በሌሊት እንደዚህ ተናግሮታል። ያባቱን ያብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ ብሏል። እኔ እግዚአብሔር ነኝ፣ እኔ ኤልሻዳይ ነኝ፣ እኔ ኤሎሂም ነኝ ብሎ ሲናገር እንመለከታለን። ይችንም አንተ የተኛባትን ምድር ለአንተም ለዘርም እሰጣለሁ ብሎ እግዚአብሔር ቃል ኪዳን እንደገና ሲገባው እንመለከታለን። ይሄ ማለት እግዚአብሔር በአባቶቻችን ህይወት በአብርሃም ህይወት በይስሐቅ ህይወት በያዕቆብ ህይወት ሁሉን ቻይ አምላክ መሆኑን ያስረዳበት ክፍል እንደሆነ ከዚህ ቦታ መረዳት እንችላለን። ለዚህ ጥሩ ምሳሌ የሚሆነው ዘፍጥረት 48 ላይ ያዕቆብ ዮሴፍን ሲባርከው ያወጣው ቃል ወይም ደግሞ የተናገረው የእግዚአብሔር ሐሳብ እንደዚህ ተብሎ ተጽፏል። ሁሉን የሚችል አምላክ እንዲህ አለኝ፣ እነሆ ፍሬያማ አደርጋለሁ አበዛለሁ ብዙ ህዝብም ጉባኤ አደርጋለሁ፣ ይህች ምድር ለዘሬ ለዘላለም ርስት አድርጌ እሰጣለሁ ብሎ ይህንን በአባቶቹ ዘንድ ያረጋገጠለትን ሁሉን ቻይነቱን ለዮሴፍም በያዕቆብ በኩል ሲናገር እንመለከታለን ማለት ነው። በዚህ ረገድ ለአባቶቻችን ማለትም ለአብርሃም ለይስሐቅና ለያዕቆብ እንዲሁም ለዮሴፍ እግዚአብሔር ሁሉን ቻይ አምላክ እንደሆነ በሚያረጋግጥ መልኩ ራሱን ገልጦ እንመለከታለን። ቅድም ባነበብኩት ክፍል ግን እግዚአብሔር ሁሉን ቻይነቱን ብቻ ሳይሆን ኤልሻዳይነቱን ብቻ ሳይሆን እግዚአብሔር ህዝቡን የሚታደግ አምላክ መሆኑንም የሚያረጋግጥበት ስፍራ በዛ ቦታ ላይ እናያለን። ወደ ስፍራው ከመጣታችን በፊት ግን ዘፍጥረት 3:15 ላይ እንዴት የተባለ ቃል አለ። እግዚአብሔርን ደግሞ ሙሴን እንዲህ አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ያህዌ ወደ አንተ ላከኝ ወደ እናንተ ላከኝ፣ ይህ ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያ ይህ ነው ብሎ ስሙን በአዲስ መልኩ ሲያስታውቅና ሲያሳይ እንመለከታለን። ቅድም ባነበብኩት ዘጸአት ምዕራፍ 6 ከቁጥር 5 እና 6 ላይ ተመሳሳይ ሐሳብ እንደሚገኝ ማስተዋል እንችላለን። እዚህ ስፍራ ላይ ቅድም ባነበብኩት ስፍራ ላይ እግዚአብሔር እንዲህ ብሎ ይናገራል፣ የእስራኤል ልጆችን ለቅሶ ሰማው ቃል ኪዳኔንም አሰቡ ይላል። ስለዚህ ይሄ ቃል ኪዳን አሁን ለሙሴ እንደ አዲስ የመጣ ሳይሆን ለአባቱ ለአብርሃም ለአባቱ ለያዕቆብ ለአባቱ ለይስሐቅ
የመጣለት ተስፋ ቃል ነው ማን ስለዚህ በዚህ ስፍራ እግዚአብሔር ኤልሻዳይ የሆነውን አምላክ ብቻ ሳይሆን እግዚአብሔር ሁሉን የሚችል አምላክ የሆነውን ብቻ ሳይሆን እግዚአብሔር ኤሎሂም ተብሎ የተገለጠለትን ስም ብቻ ሳይሆን እግዚአብሔር ህዝቡን የሚታደግ ህዝቡን የህዝብ ታዳጊ መሆኑን የሚያመለክት ቦታም እንደሆነ በእርግጠኝነት መናገር ይቻላል እዚህ ቦታ ላይ ትኩረትቼ መናገር የሚፈልጋው እግዚአብሔር ለአባቶቻቸው ለአብርሃም ለያዕቆብ ለይስሐቅ እግዚአብሔር ሁሉን ቻይ አምላክ መሆኑን መግለጹ ብቻ ሳይሆን ራሱን የህዝቡ ታዳጊ አምላክ አድርጎ መግለጡን ከዚህ ቦታ ላይ መንራት እንችላለን ከዛም ባሻገር ይሄ የህዝብ ታዳጊ ያህዌ ተብሎ የተገለጸው ቃል የዘላለም ስም እንደሆነ እስከ ልጅ ልጅ ድረስ መታሰቢያ ይሄ ነው ብሎ እግዚአብሔር ራሱን ገልጦ ይናገራል ማለት ነው ስለዚህ ይሄ አዳኝ የሚለው የሚትህዝቡን የሚታደግ አምላክ መሆኑን እግዚአብሔር የገለጠበት የስሙ እግዚአብሔር ለዘላለም እስከ ልጅ ልጅ ድረስ መታሰቢያ አድርጎ ስሙን ያሳየበት ክፍል እንደሆነ መረዳት እንችላለን በመሆኑም ቅድም ባነበብኩት ምዕራፍ 6 ላይ ዘጸአት ምዕራፍ 6 ከቁጥር 5 ጀምሮ ስናነብ እግዚአብሔር የእስራኤልን ለቅሶ ሰማው ቃል ኪዳኔንም አስቡ ባለው መሰረት እግዚአብሔር የሰው ልጆችን ጩኸት እግዚአብሔር የሰው ልጆችን ጭንቀት እንደሚሰማ እንደሚመልስም ቃል ኪዳኑን እንደሚያስብ ከዚህ ቦታ ላይ እንረዳለን ማለት ነው ስለዚህ የኛ ጌታ ዛሬም ታዳጊ የሆነ አምላክ የኛ ጌታ ዛሬም አዳኝ የሆነ ጌታ ዛሬም እግዚአብሔር ለህዝቡ የህዝቡን ጩኸት የሚሰማ አምላክ እንደሆነ ከዚህ ቦታ ላይ መረዳት እንችላለን ማለት ነው ከዚህ ቀጥሎ ግን የሚነሱ ነጥቦች በምዕራፍ 6 ከቁጥር 5 ባለው ቦታ ላይ እንዲህ ተብሎ እንደተጻፈ እናነባለን ከአርነት አውጣቸዋለሁ ከተገዥነታችሁ አድናቸዋለሁ በታላቅ ፍርድም እታደጋቸዋለሁ ለአብርሃም ለይስሐቅ ለያዕቆብ እሰጣት ዘንድ የማሉባትን ምድር ርስት አድርጌ እሰጣለሁ በሚል እግዚአብሔር የተስፋ ማረጋገጫ የሆነውን ቃሉን እንደገና በሙሴ ዘመን ደግሞ ሲያረጋግጥለት እንመለከታለን በዚህ ተስፋ መሰረት አስጨናቂ ከሆነው ፈርዖን እግዚአብሔር ነፃ እንዳወጣቸው ከባርነት ነፃ እንዳወጣቸው ከተገዥነታቸው እንዳዳናቸውና በታላቅ ፍርድም ከግብጽ ሀገር ወደ ተስፋይቱ ምድር ወደ ከነዓን እግዚአብሔር እንደወሰዳቸው እንመለከታለን ማለት ነው ስለዚህ አንድ ነገር አለ እግዚአብሔር ታዳጊ መሆኑ አንድ ነገር አለ እግዚአብሔር ነገሮችን ሁሉ የሚያደርገው ለእስራኤላውያን እንዳደረገላቸው እግዚአብሔር አምላካችሁ እንደሆነ ታውቁ ዘንድ ተብሎ እንደተጻፈ እኔ እግዚአብሔር ነኝ ብሎ እንደተጻፈ እኔ ታዳጊ አምላክ ነኝ እኔ ህዝቡን ነፃ የማወጣ አምላክ ነኝ እኔ ህዝቡን የሚታደግ አምላክ ታዳጊ ያህዌ እንደሆነ የገለጸበት ቦታ ነው ስለዚህ ይሄ እኔ እግዚአብሔር ነኝ ብሎ ሲናገር እግዚአብሔር ሁሉን ቻይ አምላክ ብቻ ሳይሆን ህዝቡን የሚታደግ አምላክ መሆኑንም እዚህ ቦታ ላይ እንረዳለን ማለት ነው ስለዚህ ወደ መደምደሚያው ሐሳብ ሲመጣ ዛሬም እግዚአብሔር የሚታደገን ታዳጊ አምላክ እንደሆነ በእርግጠኝነት መናገር ይቻላል ማለት ነው የሰውን ህይወት ስናስብ የግብጻውያን የእስራኤላውያን የእስራኤል ልጆችን እንደምናስበው እግዚአብሔር ለእያንዳንዱ ሰውና ለእያንዳንዱ ግለሰብ የራሱ የሆነ ዓላማና ግብ እንዳስቀመጠ ማስተዋል እንችላለን ይሄን ብቻ ሳይሆን እግዚአብሔር ከእያንዳንዱ ወገን ከእያንዳንዱ አማኝ ማየት የሚፈልገው ራእይ እንዳለ በእርግጠኝነት መናገር ይቻላል ለዚህም ተልእኮ ተሰጥቶናል እግዚአብሔር ተልእኮ ለእያንዳንዱ ሰጥቶናል በኢየሱስ ክርስቶስ ባሳየው ህይወት ለእያንዳንዱ አማኝ ኢየሱስ እግዚአብሔር ተልእኮ እንደሰጠው ከመጽሐፍ ቅዱሳችን እናነባለን ስለዚህ ለዚህ ታዳጊ ለሆነ እግዚአብሔር ምን እናድርግለት ከተባለ ታዳጊነቱን ያሰብን እግዚአብሔር ያህዌ መሆኑን ያሰብን የሚቃጠልና የደህነትን መስዋዕት ሳይሆን ህያውና ቅዱስ ህያውና ቅዱስ መስዋዕት የሆነውን ሰውነታችንን ሁለንተናችን ለእግዚአብሔር የምናቀርብበት እንደ መቅረዝ መብራት በሰው ዘንድ ብቻ ሳይሆን በእግዚአብሔር ዘንድ በህይወታችን የብርሃን ልጆች ሆነን የምንገለጥበት የብርሃን ልጆች ሆነን የምንታይበት ከዛም ባሻገር ደግሞ እንደ ቅዱስ እጣን ማጠነያ መሰዊያ
የጓዳችንን እልፍኝ እንደገና የምናድስበት እንደገና የምንሰራበት መልካም እድል እግዚአብሔር እንደሰጠን ከዚህ ቦታ ላይ መራት እንችላለን። ስለዚህ በርዕስነት እንደወሰድኩት ርዕስ መልካም እድል ያልኩበት ሐሳብ እዚህ ጋር ነው የሚመጣው። እግዚአብሔር የዘመናችን ታዳጊ መሆኑን ከተረዳን እግዚአብሔር መልካም ጊዜ እንደሰጠንም ማሰብ ይኖርብናል ማለት ነው። ስለዚህ እግዚአብሔር ታዳጊ አምላክ ነው። እግዚአብሔር ህዝቡን ይታደጋል። እግዚአብሔር በዚህ ታዳግነቱ መልካም እድል ሰጥቶናል። ስለዚህ እግዚአብሔር በዚህ ወቅት ህዝቡን ወደ ራሱ የሚመልስበት ሀገሩን ወደ ራሱ የሚመልስበት ከዛም ባሻገር እያንዳንዱ አማኝ ራሱን እንደ ቅዱስ መስዋዕት ለእግዚአብሔር የሚያቀርብበት መልካም እድል እግዚአብሔር አመቻችቶልናል። ስለዚህ ይህንን መልካም እድል እንጠቀም ወገኖቼ። ይህንን መልካም እድል ሌላ ጊዜ ስንቅ ምንይዝበት አስቸጋሪ ጊዜ በመጣበት ጊዜ እንደ መብራት ምናበራበት ከዛም ባሻገር ደግሞ ህያው መስዋዕት ሆነን ለእግዚአብሔር መስዋዕት ሆነን መላው ሰውነታችን መላው ሁለንተናችን ለእግዚአብሔር የምናቀርብበት መልካም እድል እግዚአብሔር ሰጥቶናል። እግዚአብሔር ይባርካችሁ። የረዳን አምላክ እግዚአብሔር ስሙ ለዘላለም ይባረክ። ከኔ ጋር ደግሞ በጸሎት ወደ እግዚአብሔር ፊት እንቀርባለን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ስም ስለሰጠህን መልካም እድል ስለሰጠህን መልካም እግዚአብሔር አምላክ ሆይ በፊት የምንሆንበት ጊዜ እጅግ አርገን በኢየሱስ ስም እናመሰግናለን። አንተ ሰማይና ምድርን የሰራ የሁሉ ጌታ የፍጥረት ሁሉ አምላክ እግዚአብሔር ዛሬም ያለህ ትላንት የነበረህ ወደፊት ደግሞ የምትኖር አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርገን ስምህን እንባርካለን። መንፈስ ቅዱስ በኢየሱስ ክርስቶስ ስም ስምህ ለዘላለም ይባረክ። ስለሰጠን መልካም ጊዜ እግዚአብሔር አምላክ ሆይ በቃሌ ስላስተማርከን በቃሌ ወደኛ ስለመጣ እግዚአብሔር አምላክ ሆይ መልካም እድል የሆነውን ካንተ ጋር መሆንን እግዚአብሔር አምላክ ሆይ ባሪያ በኩል ለሁላችን ዛሬ ገልጠሃል። እግዚአብሔር አምላክ ሆይ ደግሞ የተሰጠንን ይሄንን እድል በኢየሱስ ስም በእውነት እንድንጠቀመው እንድትረዳንን ይጸልያለሁ። አባቱ ሆይ በኢየሱስ ክርስቶስ ስም ባለንበት በዚህ ወቅት ላይ እግዚአብሔር አምላክ ሆይ በየአቅጣጫው ነውጥ ነው፣ በየመንገዱ፣ በየሀገሩ፣ በየምድሪቷ ላይ እግዚአብሔር አምላክ ሆይ በዚህ ባለው ነውጥ ላይ እግዚአብሔር አምላክ ሆይ የእያንዳንዳችን ልብ ባንተ እንዲጠበቅን ይጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የቤተ ክርስቲያን ልብ ባንተ እንዲጠበቅ እጸልያለሁ። መንፈስ ቅዱስ በኢየሱስ ስም የወጣቶች ልብ ባንተ እንዲጠበቅ እጸልያለሁ። የሕፃናት ልብ ባንተ እንዲጠበቅ እጸልያለሁ። እግዚአብሔር አምላክ አምላኩ በኢየሱስ ክርስቶስ ስም በምድራችን ዙሪያ የሚሆነው ነገር በምድራችን ዙሪያ እየተፈጠረ ያለው ነገር እግዚአብሔር አምላኩ የማንንም ልብ እንዳያወርድ በኢየሱስ ክርስቶስ ስም በዚህ ጉዳይ እግዚአብሔር አምላኩ በፊት እጸልያለሁ። የማንንም ልብ እንዳይወርድ በኢየሱስ ክርስቶስ ስም አደራ ለታመንከው ላንተ ሁሉን እሰጣለሁ። እግዚአብሔር አምላኩ የምናየው የምንሰማው እግዚአብሔር አምላኩ በኢየሱስ ክርስቶስ ስም ባንተ ላይ ያለውን አይናችንን እንዳያስነቅለን ወዳንተ የምንመለከትበትን መልከታችንን እንዳያስነሳን አጥብቀን ይልቁኑ እግዚአብሔር ወይ ወደፊት እንድንቀርብ አጥብቀን ይልቁኑ ፊትህን እንድንፈልግ እግዚአብሔር አምላኩ ዛሬም ኃይልን እንድትጨምርልን እለምንሃለሁ። ዛሬም በኢየሱስ ስም ጉልበት እንድትጨምርልን እለምንሃለሁ። እግዚአብሔር ወይ ስለ ወጣቶች እጸልያለሁ። በጌታ በኢየሱስ ስም የሁሉ ልብ እንዲጠበቅ እጸልያለሁ። እግዚአብሔር አምላኩ ካንተ ጋር ያለ ህብረት እንዲጠበቅ እጸልያለሁ። ካንተ ጋር ያለ ሪሌሽን እንዲጠበቅ እኔ እጸልያለሁ። እግዚአብሔር አምላኩ በኢየሱስ ክርስቶስ ስም ካንተ ወዴትን ፈቀቅ እንዳንል እግዚአብሔር ወይ ተስፋችን አንተ እንደሆንክ ዛሬም አይናችንን አጥብቀን ወደ አንተ እንድናነሳ እንድትረዳን በኢየሱስ
በኢየሱስ ስም እኔ ጸለይኩኝ በዚህ ውሽንፍርና በዚህ መከራ መካከል እግዚአብሔር አምላኬ ጠብቀ ሁሉን በደና እግዚአብሔር አምላክ እንድታሳልፍ በኢየሱስ ስም ጸልያለሁ ቤተ ክርስቲያንን እንድትደግፍ ጸልያለሁ መሪዎችን እንድትደግፍ ጸልያለሁ እያንዳንዱን ምእመን እንድትደግፍ ጸልያለሁ እግዚአብሔር አምላኬ ኃይልህን እንድታለብሰ ጉልበትን እንድትጨምርልን ፊትህን መፈለክ በበለጠ እንዲበዛልን በፊትህ መውደቅ በበለጠ እንዲበዛልን እግዚአብሔር አምላኬ ዛሬ ማቅምና ጉልበት እንድትሆንልን እኔ ጸልያለሁ መንፈስ ቅዱስ ደግሞ በኢየሱስ ክርስቶስ ይህ በመድራችን ላይ ያለ ነገር እግዚአብሔር አምላኬ በኢየሱስ ክርስቶስም እግዚአብሔር ወይ ከመድራችን ላይ እባክህ እንድታነሳን ይጸልያለሁ እግዚአብሔር አምላኬ በኢየሱስ ክርስቶስም በእኛ አመጽ በመድር አመጽ የመጣ ቢሆን እግዚአብሔር አምላኬ ግን ባንተ ምህረት እንድታሳልፈን እግዚአብሔር ሆይ እባክህ በምህረት እንድታሳልፈን በይቅርታ እንድታሳልፈን እግዚአብሔር አምላኬ ዛሬም ለምድራችን ለዓለማችን ምህረት እንድታደርግ ጌታ ሆይ በፊትህ እኔ ጸልያለሁ አባባ በኢየሱስ ስም ሁሉን ወኪዬ ሆይ በፊትህ ጸልያለሁ በኢየሱስ ስም ምህረት ለሁላችን ይብዛልን ምህረት በኢየሱስ ስም ለቤተ ክርስቲያን ይብዛ ምህረት ለኛ ለወጣቶች ይብዛ ምህረት ለአባቶች ይብዛ እግዚአብሔር አምላኬ በምህረትህ እንደገና በምህረትህ እንደገና ምድራችንን አስባት ምድራችንን አስባት እግዚአብሔር ወይ ተስፋችን አንተ ነህ ካንተ ሌላ ተስፋ የለንም ካንተ ሌላ አይናችንን ምናነሳበት ስፍራ የለንም እግዚአብሔር ወይ ምንመካበት ምንጠራው ሌላ አንዳች የለንም እግዚአብሔር ወይ ተስፋችን አንተ ነህ በኢየሱስ ስም ወደ ምድራችን ተመልከት ወደ አገራችን ተመልከት ወደ ተጨነቁ ተመልከት ግራ ወደ ገባቸው እግዚአብሔር ሆይ በኢየሱስ ስም እንድትመለከት እንጠራሃለን ደግሞ በኢየሱስ ስም ምህረት እንድትፈጥንልን እግዚአብሔር አምላኬ ዛሬም እንማጸናሃለን እግዚአብሔር ሆይ በዚህ ሁሉ ሲሆን የማንም ልብ እንዳይወርድ እግዚአብሔር ሆይ በኢየሱስ ስም ሁሉን ላንተ አደራ አሳልፌ እሰጣለሁ እግዚአብሔር አምላኬ በኢየሱስ ክርስቶስ ስም ይህ ወቅት ካንተ ጋር በበለጠ ምንጣበቅበት በበለጠ ፊትህን የምንፈልግበት እግዚአብሔር አምላኬ እንዳልከን እንዳስተማርከን የበለጠ ወደ አንተ ምንቀርብበት ጊዜ እንዲሆን በጌታ በኢየሱስ ስም ጸለይኩኝ ክብር ሁሉ በሚሆነው ሁሉ ላንተ እንዲሆን ኢየሱስ ስም ጸለይኩኝ ሁሉን ጠቅለለ ለክብርህ አድርገው እንወድሃለን በጌታ በኢየሱስ ስም